هجير كموتا بقنا ثوك قطر أراتنا نقول لاكوس أفوري في سديد كنا سكر أبروس الله إسأوون يسوع جرو كيروساليم نداوت وعززاتج إيروساليم كيسا كم باني أجاتج نكركن هاتو كني يسمى جود نرّك بعيدتان أبي ستوني تصفق ألتا بقول جواك أيو أبدي جواك أيو أبدي ناكن يوحناس بوهات مكونا بار يوحناس بيشانين شو بيتوري إننا تكن كتك إتكان يرودي كم بودا كرو إسني بمن فسك دوس تتم مكالا إبتان خفور بالكلو تنشو بانتاني من فسك دوس بنان تلاي بورا دكزي أجاني واق أيو إسن رايو بوي هايلن تكبل الله خنو فتاني بيروساليم يروساليم بيهودا يهودا بسماريا سماريا اسكمدر داريتشا حقا دان قابي يلافا مسكروچه تون الله رقا باتو تتيتاني آمين آمين إيهي قال جيتشكوني تاريكاوي قال أغلا سينا آموتي هياو قال جيرينا تنانتنا سرطو كاليهو جاته زارينا كما قال أغلا عدا خدتا بيموتي هياو يهونا قال جيتشا جيراتا جيتا يسوس قفتان يسوس اكزيابير أب أبواك أبا تسوى قبطو الله جوا كيف أبدي كنن يقب الله جو تسوى أبدي نساني كنن بمن فسك دوست تتمك على جو إبيت دفور قل كل نجو من فسك دوست بلنان تلاو سيمتا أجاني واق يو إسن ردوفي هايلن تقبل الله جو كنو فتنج كذا أجين مسكرو جدون الله رقا باتو تناتيتان كغونا جو يلوزو نما جناك جروك أبير يا كريستوس مسكر رقا بان كريستوسي مهون تفلق الله وي يوم فيكا جدي غافت እንግዲህ ያስ መንፈስ ቅዱስ ያስፈልጋል yes yo kasante ta fura wa qayyo si barbaachisa የእግዚአብሔር መንፈስ ሲመጣብ አጃኒ ዋ ቀዮ ሲረዱፉ ፍላጎት ይቀየራል የፈድከንጅጂራማ አስተሳሰብ ይቀየራል ያድከንጅጂራማ አካይድ ይቀየራል ደምስከንጅጂራማ እይታ ይቀየራል ኢላጅከንጅጂራማ ዘመን ይቀየራል ባርከንጅጂራማ መንፈስ ቅዱስ ሲመጣብ አጃኒ ዋ ቀዮ ሲረዱፉ ተራሰ ሆነ በከተላችልም ለማቆፈት ተደፉ እንደን ታሪክ ሰርተ ታልፋለ ሴና ሆጃ ተደርብታ ዛሬ አንድ ሰው ናሚቶኮ ከተራ ሰው ነማንኳንቴ ወደ ታሪክ ሰራተኛ ይቀየራ ሰሰና ቀቡትን ጅጅራማ አቤታ ቤታ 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 ናሚዱ ገፈተቶኮ ናሚዱ ገፈተን ስለማን ነው መናገረው ወይ እኔ ነው በታጅራ እንኩኒ ጌታ ሆይ በሉ ጎፍታጅራ ከዛሬ ጀምሮ ተራ ሰው ሆኜ ናማንቴ አልኖር ጅራ መንፈስ ቅዱስ አፎር ጉልኩል አንተ ትመጣለህ አገረከሉባ ህይወቴ ትቀይራለህ ጅሬና ፍየጅርታ አሜን ጀናካ እስቲ ድምጻችሁ ከፍ አርጉና መንፈስ ቅዱስ ብላችሁ ታጩ ድገሙና በሉ መንፈስ ቅዱስ ምድራችሁን ይባርካል አያኒ ወቀለፈ ሰኤ መንፈስ ቅዱስ ውሃውን ይባርካል አያኒ ወቀቢሻኤ መንፈስ ቅዱስ ከተማን ይባርካል አያኒ ወቀለፈ መንፈስ ቅዱስ አየሩን ይባርካል አያኒ ወቀለፈ መንፈስ ቅዱስ ቤትን ይባርካል አያኒ ወቀማ መንፈስ ቅዱስ ትዳርን ይባርካል መንፈስ ቅዱስ አገልግሎትን ይባርካል አያኒ ወቀ ተጃጅለከ ኤፒሳ እንበርባዱ አያኒ ወቀዮ ጀራ አያኒ ወቀዮ በርባዳ አርካ ከሰንካሳ መንፈስ ቅዱስን የምትፈልጉ እጃችሁን ወደ ላይ መንፈስ ቅዱስ ብላችሁ መንፈስ ቅዱስ አንተ አስተማሪ ሄደ አትበርሴ ሳክያ አንተ አስተማሪ ሄደ አትበርሴ ሳክያ አንተ መሪ ሄደ አትበርሴ ሳክያ አንተ አስራኝ ሄደ አትበርሴ ሳክያ አንተ ህይወት ሄደ ጅሬ ናክያ አሁን ፈልጋለሁ ይበርባዳ አሁን ፈልጋለሁ ይበርባዳ እጆቻችንን አንሱ ታገገሳን ገረዋቀ ሶስት ጊዜ ይሮሳዲ መንፈስ ቅዱስ ብላችሁ ጮሁ አጃራዋቀ And Hula So Bahalim Tapacho Unansi Alcatera Bahalim Tapacho Unansi Tianufu Bahalim Tapacho Unanga Kesana Hiwata Chuike Samana Chuike Barikesan Hajichira What are those someone? እግዚአብሔር አምላክ ዋቀዩ ወደ ዓለም ሁሉ ገረብያ ፋውንቱማ ክብሩን አስቀምጦባችሁ ወፍነስረታ ከዛሬ ጀምሮ ይልካቸዋል ወደ አውሮፓ ተዳለ ወደ አሜሪካ ተዳለ ወደ አፍሪካ ተዳለ እሺ እሺ ልጆቻችሁን ነሳና አጋገሰው ካሳ ፈርፈናከና ከሰሰና ፈርፈናከና ይላል
ከዱ ፋጅራ ያለው አበዩ ገዶ ሙላይ ሙላይ ተቆጣጥረ ለያ ይወዛይ ኑረ ሙላይ ተቆጣጥረ ለያ ይወዛይ ኑረ ሙላይ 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 ¿Qué es en el caso? ¿Sácale qué es el sí? Afurá gulgulú Afurá gulgulú Ya chula que está acabada, chame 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 ከጎናችሁ ላለ ሰው ነገሮት የኔ በረከት የኔ መቀባት ከዛሬ አያልፍም እኔ አመኛለሁ ዛሬ እቀባለሁ የተናገራችሁት በኢየሱስ ስም ይሆንባት የተናገራችሁት በኢየሱስ ስም ይሆንባት ከዛ ኢየሱስ አችን ኢየሱስ እየተናገረ ዱባቻ ወደ ሰማይ ያረጋ ከራ ሰማይ ፍረታም ሐዋርያ ሥራ ምዕራፍ 2 ላይ ሐዋርያ ሥራ በቆልና ለማራት 120 ሰዎች ለምን ይበከቆድ ደማ ሰገነት ላይ ሆኖ ማናጉባታኒ ጌታ ኢየሱስ የተናገረው አሶዋቀዮ የገተኑ መንፈስ ቅዱስን እየተጠበቁ አያናዋቀዮ የገቻ እየጸለዩ አከናቻ ይተጠቁ ጀመሩ እየገቹ የገለ ጌታ ሆይ ጎፍታ የተናገርከው ከዱባት የአብ ተስፋ አድናቦ ወዴት ነው እሰጅና መንፈስ ቅዱስ ያስፈልገና አያናዋቀ ለበርባች ዝክር መሆንን ፈልጋለ ረጋባተው በርባዳ ኃይልን ፈልጋለ ሁምና በርባዳ እየጸለዩ ያለ አከናቻው ሰጅና ድንገት እንደሚነጥቀው አሶማ ታሶማ ድንገት እንደሚነጥቀው አሶማ ከሰማይ ድምጽ መጣ ሰማይ ሰገሌ ዱፌ ተቀምጦ የነበሩበትን ቤት ሞላ መነሳንቴ ሁንደ በያንዳንዳቸው ላይ ሳተቀመጠ ሁንደ ማይ ቢድኑፌ እኔ ታሪክ ተናጋሪ አይደለሁ አንተ ተዱበታ አመቲ እኔ አሁን ኢየሱስ አማን ኢየሱስ ሕያው የሆነው ቃሉን ሰጥቶልኮኛል ቸቸጅራ ታናከኔ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትና ካለል ዛሬ ካናለ እስከ ለዘላለም ሕያው ነው ጅራታ የትናንትናው ኢየሱስ ካለስ ከነው ዛሬም ሕያው ነው አጣለሱማ ዛሬ መንፈሱን ባንተ ላይ ያስቀመጠ አያነ ሲራፊጋ መንፈስ ቅዱስ ባንተ ላይ ይመጣ አይቻን ወቃ ሲራዱፋ ልጅ ሆኜ ዳይማቴ ተማሪ ሆኜ በራታቴ ወደ ኮንፈረንስ ሄድኩኝ ከራ ኮንፈረንስ ካናዳ ነኝ ከዛ በኋላ እግዚአብሔር እንደዚህ ያለ ዋቀዮ ከስና አንጀዴ በዚህ አደራሽ ውስጥ አደራሽ ከነከሰ 50 ሰዎች ናመሻንታም እግዚአብሔር ይቀባቸዋል ይሄ ሙዳ ዋቀዮ ጀደ ግማሹ አለ ወላካን በአለም ዙሪያ ሁሉ ይዞራሉ አለ አዱኛ ጉትሮና አንና እንጂ ወደ ላይ ሰነልኩና ወልውታሌ አሜን እኔ ነኝ አልኩ አሜን አነ ጀደ ከዛ በኋላ ኢየሩሳሌም ቦታ እንደዚህ አልኩት ለጌታ አከረ ጎፍታን አንድ አግኝታል አትናቶ ቀርጋቴ 49 ይቀራል ናመሽ አፍርታ መሰለያ ስለሌላ ዋላ አይመለከተኝ ከዋይድ መንዳለ እኔ ግን ወደ አለም ሁሉ ዘራለሁ ወንጌልን ሰብካለሁ ዛሬ ደግሞ ተረኛ ሆኜ በተቻለ 100 ሰዎች አሉ ዛሬ እግዚአብሔር የሚቀባቸው እሺ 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 ሴቶች ዱባቶ ሴቶች ዱባቶ ነቢያ ሴቶች ሙታን የሚያስነሱ ሴቶች በኢየሱስም ተቀበሉ በኢየሱስም ተቀበሉ ወንዶች ወንዶች በአለም ዙሪያ የምትዞሩ እውር የምታበሩ አጋንንት የምታስወጡ አሁን ትንቢት እናገራለሁ እሳት ይምጣባችሁ እሳት ይምጣባችሁ እሳት ይምጣባችሁ ከጎናችሁ ላለ ሰው ነገር ለማጭና ከጅሮ አከናየዴ በቃ እኔ መሄዴ ነው አምባቃ ተይማችሁ በቃ ልቀባ ነው በቃ አብዲ በሙፊ አኔ ታውቆኛ በቃ ዛሬ የኔ ቀን ነው አጉያን ክያ አጋንንትን መታለሁ ሰይጣንን ሞቁታ ሙታንን አስረሳለሁ ታሪክ ሰርቼ አልፋል ተራሶ ሆኜ አልሞት በኢየሱስ ማታ ኢየሱስ ሆነበ በኢየሱስ ሆነበ ተቀበል አሁን እናገራለን አመዱ ባዳ እሳት ኢቢዳ ዘለውስ ነው ወሉት አልተፈራታ እሳት ኢቢዳ እሳት ኢቢዳ እሳት ኢቢዳ እሳት ኢቢዳ እሳት ኢቢዳ በኢየሱስም ሆነባቸው ኢየሱስም ሆነባቸው አካክርቶ ካቴ
ከጎናችሁ ላለው ሰው ያመጽና ከጅሩ ስለኔ ነው የሚያወራው በሉት ዋንክየሉበታ ይላል ትገሙና በሉ እንደገና ዋንክየሉበታ ያመጽና ከጅሩ ከሳሬ ጀምሮ ተቀብቻለሁ በመውጣት የተቀብቻለሁ በመግባት የተቀብቻለሁ ባይሳሙታ ቤዝራ ኩያንክየ ባይሳሙታ ቤዝራ ተቀሳቀስ ተቀሳቀስ
ኢየሱስ ጎይታ ነው። እልልቻ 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 ሃሌሉያ።